ሰላም እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የቲማቲም ጥብስ ከእንቁላል ጋር በጣም የሚጣፍጥ ቁርስ፣ ያው ደማቅ ቅዳሜያችንን ቅዳሜ ጧት ሁሉ ጊዜ ቁርስ እኔ እንዴት እንደምሰራ አሳያችኋለሁኝ። የተለመደ ነው በእኔ ቤት ቅዳሜ በጣም ደስ የሚለኝ ቀን ነው። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ ሆነ ሰብስክራይብ ያደረጋችሁ የደወል ምልክት በመጫን ቤተሰብ ሁኑ። በተጨማሪ ደግሞ የጤፍ ጨጨብሳ ከቆንጆ ማባያ ጋር እንሰራለን። እንደምታዩት እየነፋሁ ነው። ትንሽ ክብ ጠጣር ሆኖ ያዩኋቸው ምን እንደሆኑ ለማወቅ ነው እንደዛ ምነካካቸው። ምን እንዳለው አይታወቅምና ጠጠር ያለ ነገር ካገኘው ቼክ አረጋለሁ። ግን ዱቄቱ ነበር ራሱ ዝም ብሎ እንትን የሰራው። ጨው ጨምሬያለሁኝ እንዳያችሁኝ። ውሃ ደግሞ ቀዝቃዛ ውሃ ነው የተጠቀምኩት። መሃል ላይ ዝም ብዬ መተዋለሁኝ። ባንዴ እንቀላቅለው ካል ሊጓጉልብን ይችላል። መሃል ላይ ዝም ብለን ስንመታው ይቀላቀላል። ቀጠን ሲል ደግሞ ጥሩ ነው። የጤፍ ወፈር ካለ ስንገለብጠው በደንብ ቶሎ በስሎ ግልብጥ ለማድረግ ፍርፍር ማለት ባህሪ ያለው ጤፍ። ስለዚህ ቀጠን አድርገን በስሱ ስንጋግረው ቶሎ ደረቅ ይላል። እንደዛ ነው የምጠቀመው። አሁን እንደምታዩት ዘይት መጥበሻው ላይ አድርጌ አስሽዋለሁ። ከዛም ያው መጋገር ነው ማለት ነው። ላሳያችሁ የፈለኩት ማባያውን ነው። ይሄንን ቂጣውን እጋግርና ቂጣው እስኪቀዘቅዝ ድረስ እንቁላላችንን በቲማቲሙ ጋር ጥብስ በጣም የሚጣፍጥ እንሰራለን። ይሄኛው ደግሞ ለመቆራረስ እንቁላሉን እስክንሰራ ቀዝቅዞ ይጠብቀናል ማለት ነው። እኔ በዚህ መልኩ እጨርሰዋለሁ ማለት ነው። 4 እንቁላል እና 2 ትልልቅ ቲማቲም፣ 1 ቃሪያ አዘጋጅቻለሁ። ቅመም ደግሞ ጨውና ቁንዶ በርበሬ ነው የምጠቀመው። ሌላው ደግሞ ዘይት ነው። መጥበሻውንና ዘይቱን በደንብ አግዬ እንቁላሉን እጨምራለሁ። ተለቅ እንዲል ነው የፈለኩት። በጣም እንቁላሉ ፍርፍር እንዲል አልፈለኩም። በዚህ መልኩ እንቁላሉን ጠበስ አድርገን እናወጣዋለን። እንቁላሉ ላይ ስመታ ምንም አልጨመርኩበትም፣ ብቻውን ነው የመታሁት። ከዛ አሁንም ትንሽ ዘይት ይጨምርና ዘይቱና መጥበሻውን በደንብ አግለዋለሁኝ። 2ቱን ቲማቲሜን ልክ እንቁላል ቲማቲም ቁርጥ እንደምንሰራው ተለቅ አድርጌ እንደ ቲማቲም ቁርጥ ከትፈዋለሁ። ቃሪያውንም በጣም ሳላደቅ ተለቅ አድርጌ ከትፈዋለሁኝ። ዘይቱን በደንብ አግለዋለሁኝ። ብዙ ውሃ ሳይፈጥር እንትን ሳይል ጥብስ መጀመሪያ ላይ የሆነ ጣም ይሰጣል። በዘይት መጀመሪያ ላይ በደንብ ሲጠበስ አንድ ነገር እንደዚህ ሳትፈጥሮ በተለይ የሆነ ጣም ይሰጠዋል፣ ቃና ይሰጠዋል። ስለዚህ በኃይለኛ ዘይት መጀመሪያ እንጠብሰዋለን። ይሄንን ቲማቲሙን በእንቁላል ይሄንን ሰርታችሁ ከበላችሁት ቁርሳችሁን ብቻ አይደለም የምትጠቀሙት። ቅዳሜና እሁድ የእረፍት ቀንንም ላትጠብቁት ትችላላችሁ። በጣም ቆንጆ ስለሆነ ምሳም ቢደረግ ማታ ላይ በርግጥ እንቁላል ይከብዳል። ምሳ ራሱ ቢደረግ በጣም የሚጣፍጥ ነው። በእንጀራ ብትበሉት በዳቦ ቢበላ በጣም ቆንጆ ነው። እንደዚህ በደንብ አድርጌ እጠብሰዋለሁ ጁሲ እንዲሆንልኝ። የማደርገውን ቅመምም ከእንቁላሉ ጋር በደንብ እንዲቀላቀል ጁሲ ሲሆን ጥሩ ስለሆነ በደንብ ከጠበስ ነው በኋላ ቃሪያውን እጨምራለሁ። ቁንዶ በርበሬና ጨው ብቻ ነው ቅመምን የምጠቀመው። እናንተ የምትወዱት ቅመም ሌላ ካለ እንቁላል ላይ መጨመር የምትፈልጉት መጠቀም ትችላላችሁ። በርበሬም ትንሽ ማድረግ ይቻላል፣ የፈለጋችሁትን ማድረግ ይቻላል። በጎን ግን ሚጥሚጣም አድርጎ ደግሞ መብላት ይቻላል። ከዛ የጠበስነውን እንቁላል እንቀላቅለዋለን። አብረን ደግሞ ቅመሙ እንቁላሉንም እንዲያገኝ ትንሽ ከስከስ እያደረግን ትልልቅ ስለሆነ እንዲዳረስም
ሲነሳ ቲማቲሙ ብቻውን አንድ ቦታ ላይ እንዳይነሳ እንቁላሉ እንዲዳረስ በደንብ አድርገን እንደዚህ እንቀላቅለዋለን። በዚህ ሰዓት ትንሽ እሳቱን ቀነስ ማድረግ ጥሩ ነው። እንደምታዩት በጣም ቆንጆ ደስ የሚል ቆንጆ ሆኗል። እዚህ ጋር ላሳያችሁ የፈለኩት ከእንደገና በጣም ቆንጆ አረንጓዴ ቢጫ ቀይ ሆኖ ቃሪያው በደንብ በቃ በጣም ሳይበስል ግሪን እንደሆነ ነበር የነበረውና እኔ ምን ጥፋት አጠፋው እዚህ ጋር እናንተ ከሰራችሁ እንዳደግሙት ከደንኩት ማለት ነው። አይታችሁ ከነበረ አልፏል እንጂ ከደንኩት መጨረሻ ላይና በሙቀቱ እንደዚህ ቆንጆ ሆኖ አረንጓዴ ሆኖ ቃሪያውም አብሮ በደንብ የሚበላ ነበር። በኋላ ጠረጴዛ ላይ ሲቀርብ ታውታላችሁ ቃሪያው ከለሩ ተቀይሯል፣ በስሏል እና አትክደኑት። እኔ በመክደኔ በእንፋሎቱ በሰለ ማለት ነው። ከዛ እዚህ ጋር የወይራ ዘይት ነው የጨመርኩት። የወይራ ዘይት ለሳላድ የምንጠቀመው ማለት ነው። ከዛ በርበሬ ጨመርኩ። ከዛ የኦቾሎኒ ቅቤ ውስጡ የተከሰከሰ የተሰባበረ ኦቾሎኒ ያለው ማለት ነው። የዛ አይነት ከሌላችሁ ምናልባትም ኦቾሎኒ ካላችሁ ፈጨት ወይም ከስከስ አድርጋችሁ መጨመር ትችላላችሁ። በጣም ደስ ይላል ለመሃሉ ስታገኙት። እነዚህ የተሰባበሩት የምታዩቸው ኦቾሎኒ ናቸው። ዳቦ ላይ ቀብተንም ስንበላ ስለምንወደውኛ የዛ አይነቱን እንገዛለን። ከሌለም ደግሞ ዝም ብሎ ኦቾሎኒ ቅቤውን ብቻ መጠቀም ይቻላል። እኔ የጤፍ ጨጨብሳ ልጆቼ ስለማይበሉልኝ እንደዚህ ስሰጣቸው ይበሉታል። በጣም ደስ የሚል የሚጣፍጥ ነው። ማርም ትንሽ አድርጌበታለሁ። ትንሽ በኋላ እንደ ፍላጎት በየሳህናችን ላይ መጨመር እንችላለን። ማር ተጨማሪ የሚፈልግ ሰው ካለ እንደዚህ ቀላቀልኩት። በጣም የሚጣፍጥ ቁርስ ነበረ። በጣም ቆንጆ ነው። እንቁላሉን በዳቦ ጨጨብሳ ጋር ከቆንጆ ቡና ጋር እየተንጫጫን ቅዳሜያችንን አመስግነን ደስ ብሎን ከቤተሰብ ጋር ማለት ነው። ማክሹ ይብላል። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። አገራችንን ደግሞ ሰላሙን ያውርድልን አምላክ መልስ ይስጠን እያልኩኝ ሁላችንንም ከጭንቀታችን እንዲገላግለን ጸሎቴ ነው። መልካም ጊዜ። ቻው።